የሃይማኖት አባቶች አምባሳደሮች ዲፕሎማቶች በዋሽንግተን ዲሲና አካባቢው ነዋሪ የሆኑ ኢትዮጵያውያንና ትውልድ ኢትዮጵያውያን በተገኙበት የአንድነት ቀን በዋሽንግተን ዲሲ የኢትዮጵያ ኤምባሲ ተከብሯል። ኦርቶዶክስ ተዋህዶ ቤተክርስቲያን የዋሽንግተን ዲሲና አካባቢው ሊቀ ጳጳስ ብፁዕ አቡነ ፋኑኤል የአዲሱ ዓመት መልእክታቸውን በማሰማት ኢትዮጵያ ሳትወድ ከገባችበት ጦርነት እውነትን ስለያዘች ታሸንፋለች ብለዋል። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና እንኳን አሸጋገራችሁ። ሁላችሁም እንደምታውቁት ጦርነት የመጨረሻ መፍትሄ አይሆንም። ነገር ግን ለጊዜው ምናልባት ያበጡ ሊተነፍሱ ይችሉ ይሆናል። ነገር ግን መጨረሻው ሊሆን የሚገባው መራራ የሆነውን እውነትን መቀበል ብቻ ነው። የእግዚአብሔርም ቃል የሚነግረን እውነትን ታውቃላችሁ እውነት ነጻ ታወጣችኋለች ነው የሚለን። ስለዚህ ኢትዮጵያ እውነትን ስለያዘች ኢትዮጵያ ታሸንፋለች ኢትዮጵያ ተሻገራለች። እውነትን የያዘ ሰው ለጊዜው ሊጎዳ ይችላል። ነገር ግን አሸናፊነቱና ድሉን ማንንም አይነጥቀውም። ስለዚህ ሁልጊዜ ሁላችንም ከእውነት ጎን እንቁም። የእስልምና አምነትን በመወከል የአዲሱን አመት የመልካም ምኞታቸውን ያሰሙት አቶ ብርሃን አህመድ ኢትዮጵያ ከተደቀነባት ችግሮች ተይምናይበት ዘመን እንዲሆን በጋራ ለሰላም እንስራ በማለት መልእክታቸውን አስተላልፈዋል። የመጪው አመት በሀገራችን በሁሉም አቅጣጫ ሁሉ ነገር ተስተካክሎ ይህ ያለፈውን የሚያስረሳ አዲስ ዘመን እንዲያመጣልን አላህን እንጠይቃለን። አገራችንን ህዝባችንን ከክፉ ነገር እንዲጠብቅልን እንግዲህ ትላልቆቹንም አገሮች በአገራችን ላይ መጥፎ እይታ ያላቸውንም አላህ እንዲይዝልን ልቦና እንዲሰጣቸው አላህን እንጠይቃለን። እንኳን አደረሳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በድልና በፈተና ውስጥ ሆነን የምናከብረው አንድነት ቀን በዘላቂና አስተማማኝ ድል እንዲቋጭ በማንኛውም ሀገራዊ ጉዳይ ላይ ሳንከፋፈል በአንድነት እንቁም ብለዋል አምባሳደር ስለሺ በቀለ። ኢትዮጵያውያን ዘወትር መዘንጋት የሌለብን አንድነታችንን አጠናክረን መንቀሳቀስ ከቻል የማንወጣው ችግር የማናሸንፈው ፈተና እንደሌለ በመገንዘብ ነው። ዛሬም ቢሆን በቀኝ ግዛት ዘመን ሀገራችን ለመወረር በተለያዩ ጊዜያት ሙከራ አድርገው አልተሳካላቸው ታሪካዊ ጠላቶቻችን ከቀኝ ገዢዎቻቸው ጋር ያደረጉትን ያሻጥር ስምምነቶች እንደ ታሪካዊ መብት በማውሳት ያለንን የተፈጥሮ ሀብታችንን አባያችንን በአግባቡ እንዳንጠቀምና ዘላለም የበተመልካች ሆነን እንድንኖር ለት ተቀን ያሳሳች ዲፕሎማሲያቸውን በመጠቀምና ከውስጥ ባንዳዎች ጋር በመተባበር ኢትዮጵያን ለማተራመስ የማይፈነቅሉት ድንጋይ የለም። ያንድነት መገለጫችን የሆነው ጀግናው የመከላከያ ሰራዊታችንን ከጠላት ጋር አንገት ለአንገት በመተናነቅ የሀገሪቷን ሉዓላዊነትና የግዛት አንድነት ለመታደግ የህይወት መስዋዕትነት እየከፈለ ይገኛል። ክብር ሞገስና ድል ለተቀናጀው የጦር ኃይላችን። ዲያስፖራው በሁሉም መስክ በሀገራዊ ጉዳይ ላይ የሚያደርገውን ተሳትፎ በአዲሱ 2015 ዓመትም አጠናክሮ እንዲቀጥል ጠይቀዋል። አገራችን ካለችበት ወጣ ወደፊት እንድትሻገር እያንዳንዳችን ኃላፊነት እንወሰድ ብለዋል የኮሚኒቲ ተወካዮች። ዲያስፖራኖች በትግል ብዙ አዋጥተናል ለገርድ ብዙ አዋጥተናል አሁንም እናዋጣለን። ለምን የመጣንበት ሀገር እቺ የምንኖርባት ሀገር አሜሪካ እኮ ልስክትደርስ ነው ምኞቴ።
ህዝባችን ንጹህ ውሃ እንደ ልጆቻችን የተማላ ትምርት ቤት ያ ሁሉ እስኪገኝ ድረስ የኛ ስራ ጠመንጃ ገስቶ እርስ በራስ ተገዳደል ማለት ሳይሆን ህዝባችን የሚያስፈልገው ልማት ሰላም አንድነት ዕውቀት ላይ ያስተማረግ ነው ከዚህ በኋላ ለኖርድ የምንችልበት ቁልቁለት ብዙ ስለሌለ ከዚህ በኋላ ግን ወደ ከፍታው እንድንሄድ ቆም ብለን እንደ ህዝብ እንደ ወንድም እንደ አባት እንደና ተከባብረን የምናይበት ዘመን ሊሆንልን ያስፈልጋል የሰከነ ዘመን ያስፈልገናል የሰላም ዘመን ያስፈልገናል ዘመኑ የሰላም የፍቅር የአንድነት ይሆንልን ዘንድ እኔስ ምን ሰራው የኔ ድርሻ ምንድነው ብለን ተነስተን ሁላችንም በፍቅር በሰላም እጃችንን ዘርግተን ተጨባብተን ሀገራችን ወደ ሰላም የምትሸጋገርበትን የአንድነት የፍቅር የሰላም ዘመን እንድንመኝ ነው።